أمنا نبي سلام بمعلف زندرو لعد الرسم يتزرعونا يتتكلو عببو لما بلندبك على درجة فتاري مسغانا يميكر ببتنا يبهر سبوات دي سامت يهونو يدرارو بال بدي الله لغا بستيديم يماتق على مرحا قبروم بتلايو كوانيو تكبروال ሀገብሩ የተገኙት የደቡብ ኢትዮጵያ ክልል የመንግስት ዋና ተጠሪው አቶ አልማዮ ቦዲ ጌዲዮ ከጥንት ጀምሮ ሲተገብራቸው የነበረውን ባህላዊ ስርዓት እስከ አሁን ዘመን ጠብቆ ማቆየት በመቻሉ ለዓለም ቅርስን እንዲያበረክት አስችሎታል ብሏል። ጌዲዮ ከጥንት ጀምሮ በባህል ስርዓት የሚተዳደርበት የባህል አስተዳደርና የእምነት ስርዓት ለትውልድ አሻግሮታል ብቻ ሳይሆን ደን ውስጥ የኖሩ ደንንም ማኖር እንደምቻል ባህላዊ ስርዓቱ ተንከባክቦ ይዞት የመጣው ባህላዊ መልካም ምድር ለዓለም አቀፍ ያየር ንብረት ለውጥ መፍተነት ያለም እንደማበርከት በኢትዮጵያ 10ኛ በአፍሪካ ደግሞ 100ኛ የባህል ቅርስ ሆኖ ለዓለም አቀፍ ሳይንስና ትምህርት ድርጅት አስመዝግቦ አበርክቶታል። ይህም ሀገራዊና ሀገራዊ ድላችን በመሆኑ በዚህ አጋጣሚ እንኳን ደስ አላችሁ እንኳን ደስ አለን ማለት እወዳለሁ። ቀደም ተባቶች ተጠብቀው ያቆዩትን ሴት የአሁኑ ትውልድ ተንከባክቦ ለትውልድ ማስተላለፍ ይኖርበታልም ብሏል። ለወጣቱ ትውልድ ማስገንዘብ የሚፈልገው ቀደም ተባቶቻችን ተንከባክቦ ያመጡት ሴት ዛሬ ላይ በስልጣን ጫፍ ላይ የወጣው ያለም ማበረሰብ ያልቻለውን እንቅልቅልሽ የሚፈታ ቁልፍ እንደመሆኑ የገዲዮ ባህላዊ መልካም ምድር ለዓለም ቅርስነት እንዳስመዘገብን ሁሉ ጠብቀንና ተንከባክበን ማቆየት አላፍነት እንዳለብን መረዳት ያስፈልጋል። ከዚህ ግንዛቤ በመነሳት ዛፍ ህይወት ነው የሚለውን ዋና የገዲዮ አመለካከት ዛፍ በኪስ ውስጥ ያለ ገንዘብ ነው የሚል ዘመናዊና ግዛዊ ችግር ወለድ ከሆነው ግንዛቤ በመውጣት አባቶቻችሁ ያቆየውን ቅርስ ከስጋት እንድታሳርፉና ፍላጎቶቻችሁን ቆጥባችሁ አጠቃላይ ለህዝብ ተሻጋሪ እንዲሆን ማስቀጠል ይጠይቃል። ደራሮን በአለም ቅርስነት ለማስመዝገብ ሁሉም ባለድርሻ አካላት በትብብር ሊሰራ ይገባል። የአቶ አልማዮ ባውዲ መልእክት ነው። ጌዲዮ ባህላዊ መልካም ምድሩ ሁሉ የጋራችን እሴት በመሆኑ ዳራሮ በቅርብ ጊዜ ከሰራን ከተንከባከብን በአግባቡ ካስቀጠልን እንደ ዓለም ቅርስ የማናስመዘግብበት ምንም ምክንያት ስለሌለ ሁሉም ባለድርሻ አካላት ለዚህ ሰርቶ ለዓለም ቅርስነት ላበቃው ይገባል። የጌዲዮ አባቶች በሀገር በቀል ዕውቀት ተጠብቀው ያቆዩትን ባህላዊ መልክ አመደር በዩኒስኮ እንዲመዘገብ ጉልድርሻ የነበራቸው አካላት ምስጋና ይገባቸዋል ያሉት የጌዲዮ ዞን ዋና አስተዳዳሪ ዶክተር ዝናቦ ወልዴ መልክ አመድሩ የቱሪስት መዳረሻ እንዲሆን መስራት የሁሉም ድርሻ ነው ብሏል። ታታሪ አርሶ አደራችን በሀገር በቀል የተፈጥሮ ሀብት እንክብካቤ ተጠብቆ ያስተላለፈውን የጌዲዮ ባህላዊ መልክ አመድር በተባበሩት መንግስታት የትምህርት የሳይንስ እና የባህል ድርጅት ዩኔስኮ የተመዘገበ መሆኑና ዞኑ ኦፊሻል የሆነ የምስክር ወረቀት ያገኘበት በመሆኑ እንኳን ደስ አላችሁ ማለት እፈልጋለሁ። በዚህም በተለያየ አይነት መንገድ ለምዝገባው ሂደት ትልቅ አበርክቶ ላደረጋችሁ ሁሉ ትልቅ ክብር በገዶ ህዝብ ስም ላቀርብላችሁ እወዳለሁ። መልካም ምድሩ የቱሪስት መዳረሻ እንዲሆን የበለጠ መስራት ይጠበቅብናል። ከዚሁ ጋር በተደማሪ ይህንን አካባቢ የማልማትና ለቱሪስት የማስተዋወቅ እንዲሁም ደግሞ የተመዘገበው ይህንን ባህላዊ የመሬት አቀማመጥ ለትውልድ ለማሻገር እጅግ በጣም አጠንክሮ መስራት ይጠበቅብናል። የባህልና ስፖርት ሚኒስቴር ዴኤታዋ ወይዘሮ ነፍሳል መዳም ዘመን ተሻጋሪ የሆኑ እሴቶችና ባህሎች ተጠብቀው ለትውልድ እንዲተላለፍ የባህልና ስፖርት ሚኒስቴር ከባለድርሻዎች ጋር በልዩ ትኩረት ይሰራል ብለዋል። ትውልድን የሚቀርጹ ማህበረሰቡን የሚያንጹ የኢኮኖሚያችን እድገት የሚያረጋግጡ
زمننا تولد تشاغاري بحلاوي توفيت حبتوج متبق معلماتنا من كواكب لنجي يمايبال والسان مشاغاري عدل دينو سلهونم النزين كنات كاباتوجاتن بكبر يورسنا تشو حبتوج لكتاي تولد بكبر مورس يقبانان የፌደሪ ባህልና ስፖርት ሚኒስቴር እነዚህን አብቶች በተገቢው መንገድ ለትውልድ እንዲተላለፍ ተገቢውን ጥበቃ እንክብካቤ ድጋፍ እንደሚያደርግ እየገለጽኩኝ ለመላው ለዞኑ ብሔረሰቦች መልካም የዘመን መለወጫ በዓል እንዲሆንላችሁ እመኛለሁ